ሄሎ ጤና ይስጥልን እንዴት አላችሁ? አሁን ደግሞ ማየት የምንፈልገው ነገር በአንድ ኤክሴል የተጻፈ በተንተሳፈን ሰንጠረዥ ላይ የተቀመጠን ዳታ ወይም የገባን መረጃ እንዴት ማስተካከል እንችላለን የሚለው እናያለን። ሶስት አማራጭ። የመጀመሪያው ማስተካከል የምፈልገው ቦታ የፈለኩት ቦታ ላይ ሄጄ ማስተካከል የምፈልገው ይሄን ቢሆን ለምሳሌ እዚህ ጋር የምፈልገውን ስም ማስገባት ነው። የምፈልገውን ስም ማስገባት ነው። ቀጥታ ሄጄ ማጥፋት ሳይጠበቅብኝ ማለት ነው። እዚህኛው የምፈልግ ይሄው ከዚያ ስፔስ አድርገን ደስ ያለኝ ዳታ ያው ስም ሲሆን ስም ሊሆን ይችላል አስገባለሁ። አንዴ ቀጥታ ቁጭ አድርገን መጻፍ ስንጨምር ራሱ የደረበረውን አጥፍቶ መጻፍ ይጀምራል። ሁለተኛው አማራጭ ራይት ላይ ክሊክ አድርገን ራሱ ላይ ደብል ክሊክ እናደርጋለን። የምፈልገውን ዳታ ብቻ የመጨረሻውን ስም ከፈለግን የመጨረሻውን ስም ካልፈለግን ደግሞ ሁለተኛውን ስም ከፈለግን ደግሞ ለምሳሌ ጣሶ ቢሆን ጣሶ እናደርጋለን ማለት ነው። ስለዚህ ራሱ ላይ ዳታ በመጫን አንድ የምፈልገው ላይ ብቻ ክሊክ በማድረግ ቦታ በመምረጥ የምፈልገው ቦታ ላይ ክሊክ በማድረግ በመምረጥ ይሄንን በቀስቱ ይሄ እዚህ ጋር ከቁጥሩ አጠገብ ያለው ሰንጠረዥም መጠቀም እንችላለን። ወደ ግራ ወደ ቀኝ ለማድረግ መጠቀም ይታያቸዋል። ሶስተኛው አማራጭ ይታያቸዋል ፈንክሽን የምትላለች እዚህ ጋር ገብቼ ለምሳሌ መጀመሪያውን ስም ይሄው እዚህ ጋር አበበ የሚል ያለ ለምሳሌ አበበ የሚለውን አጥቼ አህመድ ብለው